ሰላም ጤና ይስጥን ውድ ህይወት ቲቪ ተመልካቾቻችን የዕለቱን መረጃ ይዘን ላችሁ ቀርብናል በቅድሚያ ማርስተ ዜና የደቡብ ምዕራፍ ሰሜን ቀጠና ቃሌት ቤተክርስቲያን የደሌ አጥቢያ ህብረት 55 መጋቢዎችን በኩሪፍቱ ማዕከል አስመረቀ ከውጭ የዝንጀሮ ፈንጣጣ ቫይረስ ክትባት በመጪዎቹ ቀናት በአፍሪካ እንደሚጨምር የአፍሪካ ሲዲሲ አስታወቀ ተመልካቾቻችን ከዜናዎቹ ጋር አብሬያችሁ ቆየው እኔ ሳቅታየ ከመላው የህይወት ስቱዲዮ ባሌማሽ ጋር በጋራ መሆን ነው አብራችሁ ቆዩ የደቡብ ምዕራብ ሰሜን ቀጠና ቤተ ቤተክርስቲያን የደሌ አጥቢያ ህብረት 55 መጋቢዎችን በኩሪፍቱ ማዕከል አስመረቀ ባለረባችን ኤፍሬም በላይ ተጨማሪ ያለው የደቡብ ምዕራብ ሰሜን ቀጠና ቃሌዎት ቤተክርስቲያን የደሌ አጥቢያ ቤተክርስቲያናት ህብረት 55 መጋቢዎቹን በኩሪፍቱ ማዕከል አስመረቀ ነሐሴ 14 2016 ዓ.ም. ተምረት በኢትዮጵያ ቤተ ቤተክርስቲያን በኩሪፍቱ ማዕከል የደቡብ ምዕራብ ሰሜን ቀጠና ቃልዊት ቤተክርስቲያን የደል ያጥቢያ ቤተክርስቲያንና ትብረት ለቤተክርስቲያን መጋቢዎች የተዘጋጁ የመጋቢነት ትምህርት ተከታትሎ የጨረሱ 55 አጥቢያ ቤተክርስቲያን መጋቢያንን አስመርቋል። በተከታታይ ሁለት አመታት የእግዚአብሔር መንጋ ወደ ብስለት ማሳደግ የእግዚአብሔርን መንጋ ከስተት ትምህርት መጠበቅ የእግዚአብሔርን ቃል መስበክ እና አገልጋይ መሪ በሚል ርዕስ በዶክተር ጄሪ ሪብ እና በሌሎች የተዘጋጁ መጽሐፍትን አጥንተው የመጋቢነት አገልግሎት የተማሩ ተማሪዎች በዲፕሎማ መራ ግብር ተመርቀዋል በምረቃ መራ ግብሩ የተገኙ የቀጠናው ዋና ጸሐፊ መሪ ጢሞቴዎስ ኩማ ምእመናን ለኢየሱስ ክርስቶስ ዳግም ምጻት ለማዘጋጀትና የኢትዮጵያ ቃልዊት ቤተ ክርስቲያን ተልእኮን ራእይን እውን ለማድረግ የቤተ ክርስቲያን መጋቢዎች ሚና ከፍተኛ በመሆኑ ሁልጊዜ በመማርና በማስተማር አገልግሎት እየተጉ ከጌታና ከቃሉ ጋር ጊዜ በመውሰድ ራሳቸውን ማሳደግ እንዳለባቸውም አሳስበዋል የእግዚአብሔርን ቃል መልእክት ያቀረቡት መጋቢ በሰላሙ በአካሉ ከመጽሐፈ እያሱ ምዕራፍ 1 በማንበብ የመሪነት መርሆች የሆኑትን አምስት ነጥቦችና መንጋውን ለመጠበቅ የመጨረሻውን ዘመን ምልክቶች ማወቅ በሚል ርዕስ አካፍለዋል ተመራቂ መጋቢዎች እንደተናገሩት ትምህርቱ ብዙ ዕውቀት የህይወት ለውጥና ለቀጣይ አገልግሎት የሚያዘጋጅ መሆኑንም አንስተዋል የኢትዮጵያ ቃለዊስ ቤተ ክርስቲያን ይዞታ የሆነውን የኩሪፍቱ ማዕከልን በርቀት ሰምተው በማልማት ዘመቻውን ከፍተኛ ንቅናቄ ያደረጉ በመሆናቸው በአይናቸው ደርሶ የማየት እድል ማግኘታቸውም ልዩ ደስታ እንደፈጠረ አክለዋል የቢሾፍቱ ከተማ አስተዳደር በህገወጥ ወጥ መንገድ የቤተ ክርስቲያናችን ይዞታ መሬት ቆርጦ ለግለሰቦች ለመስጠት የተወሰደው እርምጃ በእጅጉ ልባቸውን እንደሰበረና ማዘናቸውንም ገልጸዋል የቢሾፍቱ ከተማ አስተዳደር ሆነ የሚመለከታቸው የመንግሥት መዋቅሮች የግለሰብ ሳይሆን የህዝቦች መንግሥት እንደመሆናቸው ከ35 ሚሊዮን በላይ የሆነውን የወንጌላያን አማኞችና ህዝቦች ድምፅ እንዲያከብሩ በቤተ ክርስቲያኒቱ ንብረት ላይ ጉዳት ያደረሱ ግለሰቦች የህግ የበላይነት እንዲረጋገጥ ለህግም እንዲቀርቡ ጠይቀዋል በህገ ወጥ መንገድ በታጠቀ ኃይል ተቆርጦ የተወሰደው ይዞታችን እስኪመለስ ድረስ በጸሎትም ሆነ የሚያስከፍለውን ዋጋ ለመክፈል ዝግጁ መሆናቸውንም በቁጭት ተናግረዋል በመጨረሻም የደቡብ ምዕራብ ሰሜን ቀጠና ቃለዩትና የደሊ አጥቢያ ቤተክርስቲያናት ኅብረት መሪዎችና መጋቢያን የኢትዮጵያ ቃለዩት ቤተክርስቲያን ዋና ጽፈት ቤት ቢሮንና የህይወት ቴሌቪዥን ስቱዲዮንን በመጎብኘት ሁሉም የቃለዩት ቤተክርስቲያን መዋቅር መሪዎች በወንጌል ገንዘብ ሳይሆን እንደ እኛ በግል በጀት የኩሪፍቱን ማዕከልና የህይወት ቴሌቪዥን ስቱዲዮ ቢጎበኙ ሁለቱም ተቋማት ከእጃችን እንዳይወጡ የማያቋረጥ ድጋፍ ለማድረግ መነሳሳትን እንደሚፈጥር መሪ ጢሞቴዎስ ገልጸው ለህይወት ቴሌቪዥን ድጋፍ በማድረግ ያበረታቱ ሲሆን አጥቢዎችና እግዚአብሔር የባረካቸው ግለሰቦች እንደ አቅማቸው የተበጀተውን ገንዘብ ለህይወት ቴሌቪዥን ሚዲያ ድጋፍ እንዲያደርጉና ሚዲያን እንዲጠቀሙበትም ጥሪ አቅርበዋል በህይወት ቴሌቪዥን ተገኝተው ጉብኝት ያደረጉትን የደቡብ ምዕራብ ሰሜን ቀጠና ቃሊዮት ቤተ ክርስቲያን የደል አጥቢያ ቤተ ክርስቲያናት ኅብረት የህይወት ቴሌቪዥን ፕሮግራም ማናጀር አቶ ሽመልስ አይሊም ተቀብለው አመስግኗል ኢትሮንስ የተሰኘ የሞባይል መተግበሪያን አስመልክቶ ጋዜጣዊ መግለጫ ተሰጠ ባልደረባችን ጽጌሬ ተጨማሪ አላት ኢንትሮንስ የተሰኘው የሞባይል መተግበሪያ የምርቃ ስነ ስርዓት አስመልክቶ ጋዜጣዊ መግለጫ ተሰጠ ኢንትሮንስ የተሰኘው የሞባይል መተግበሪያ የመጽሐፍት ተያያዥ የህትመት ውጤቶች ደህንነታቸው የቅጂ መብታቸው ተጠብቆ ከወረቀት ህትመት በተጓዳኝ በዲጂታል አማራጭ ለአንባቢያን ተደራሽ እንዲሆኑ ማስቻል አለመሆን አድርጎ የሚሰራ ሲሆን ይህንንም የሞባይል መተግበሪያ በስራ ላይ ለመዋል ነሐሴ 26 2016 ዓ ም ሳርቤት በሚገኘው ኢንተርናሽናል ኢቫንጀሊካል ቤተ ክርስቲያን በይፍ አስመርቋል የኢንትሮንስ የሞባይል መተግበሪያ ዋና ዳይሬክተር የሆኑት አቶ ስጢፋኖስ ገድሎ ለሀሴ 16 2016 ዓ ምት መስቀል ፍላወር በሚገኘው ኤልሞስ ሆቴል በነበረው ጋዜጣዊ መግለጫ እንደተናገሩት መጽሐፍትን በድምፅ በማዘጋጀት ከንባብ በተጓዳኝ መጽሐፍትን ማድመጥ ምርጫቸው ለሆኑ እንዲሁም የማንበብ ውስንነት ላለባቸው የህብረተሰብ ክፍሎች ተደራሽ እንዲሆኑ ለማድረግ ያለመ ስራ መሆኑን በመግለጽ መጽሐፍቶች በእንግሊዝኛና በአማርኛ እንዲቀርቡ በቀጣይ ወደ ሌሎች ቋንቋዎች ሊተረጎ በሚችሉ መልኩ እንደተዘጋጀ ተናግረዋል ኤትሮንስ እንዲጎለብት ያስፈለገበት ዋናው ምክንያት ደራሲያን እና አንባቢያን በቀላል መንገድ በምቹ መንገድ መገናኘት እንዲችሉ ና የደራሲያን ሀሳብ ወደ ተደራሲያን በቀላል መንገድ እንዲደርስ በማሰብ የተጀመረ ሲሆን እንደሚታወቀው የወረቀት ኮፒው ወይም ደግሞ የወረቀት ህትመቱ በጣም እየተወደደ የመጣም ከመሆኑ ባሻገር ተደራሽነቱም በተለይ ከከተማ ውጭ ባሉ በገጠር አካባቢ ለሚገኙ አንባቢያን እንብዛም ስለሆነ ተደራሽነቱ አሁን ደግሞ ያለንበት ጊዜ የቴክኖሎጂም ጊዜ ከመሆኑ ጋር ተያይዞ በየገጠሩ ስንሄድ ስማርትፎን ያላቸው ላፕቶፕ የሚጠቀሙ ታብሌት የሚጠቀሙ በጣም ብዙ ሰዎች አሉ በጣም ብዙ ወጣቶች በዚህ ጊዜ በቴክኖሎጂው የተለያዩ ስራ ሲሰሩ ይታያሉ ስለዚህ እነዚህን አንባቢያን እነዚህን የህብረተሰብ ክፍል በቀላል መንገድ አስፈላጊና ጠቃሚ የሆነውን የስልጠና ማቴሪያል ወይም ደግሞ የደራሲያንን ሀሳብ በቀለል ባለ መንገድ ለማድረስ እንዲመች ተብሎ ታቅዶ የተሰራ ስራ ነው ማለት ነው ዛሬ የኤትሮንስ በተመለከተ የነበረውን ገለጻን ለመከታተል መጥቼ ነው በጣም መተግበሪያው በተለይ ከተነሳንበት የወንጌላውያን ቤተ እምነትን መሪዎች እንደዚሁም አገልጋዮች የህትመት ውጤቶችን በቀላሉ እንዲያገኙ እንደዚሁም በአንድ ቤተ እምነት የተመረቱ በተለያየ ቤተ እምነቶች ብዙ የተመረቱ ጥሩ መጽሐፎችና መጽሐፍ ቅዱስ ማጥኛ ማቴሪያሎችን ለሁሉም ተደራሽ ከማድረግ አንጻር እንደዚሁም ደግሞ ታዳጊ ወጣቶች በተለይ በዘመኑ የቴክኖሎጂ ከመሆኑ አንጻር በቀላሉ መጽሐፍትን በተመጣጣኝ ዋቃም እንደዚሁ እንዲያገኙ ከመርዳት አንጻር በጣም ትልቅ ሚና እንደሚኖረው መተግበሪያ ያምናለሁ ናሴ 26 2016 ዓ.ም ተመረጥ በሚደረገው የሞባይል መተግበሪያ የምረቃ ስነ ስርዓት መርሃ ግብር ላይ አንባቢያን ደራሲያን አታሚዎች እንዲሁም ከህትመት ጋር ተያያዥ በሆኑ ስራዎች ላይ የተሰማሩ ተቋማት እንደሚገኙ ተገልጿል ጉበኛ ለትውልድ ዓለም አቀፍ አገልግሎት በእንጦጦ ቤተ ቤተክርስቲያን የነበረውን የህፁን ጸሎት ጊዜ መጠናቀቁ ተገለጸ። ለምለም ተክሉ ተጨመረ በእንጦጦ ኢየሱስ ቤተ ክርስቲያን ጉበኛ ለትውልድ አለም አቀፍ አገልግሎት አምሌ 27 ቀን 2016 ዓም በማዕከሉ ለነበረው ጾም ጸሎት የማጠቃለያ መራ ግብር አካሄዷል በመራ ግብሩ በከተማና በክልል እንዲሁም ከተለያዩ አፍሪካ ሀገራት የመጡ ቄሶች ፓስተሮች ነቢያት ወንጌላውያን ለትውልዱ ለመማለድ ሸክም ያላቸው አያላን ግብሩ ላይ ተካፋዮች ሆነው ተገኝተዋል ጾም ጸሎቱም በትውልድ ላይ ትኩረት በማድረግ ለኢትዮጵያ አብያተ ክርስቲያናት ጌታ በተበደለበት ምህረትን በመጠየቅ እንዲሁም በምድሪቱ እየፈሰሰ ስላለው ደም በምድሪቱ ጣዖታትን አምላኪነት በታየበት ወጣቱ ትውልድ አጭበርባሪ በሆነበት የመታዘዝ ህይወት በጠፋበት ምህረት ተጠይቋል በመቀጠልም በወንጌል ያልዳነ ህዝብ በወንጌል ኃይል እንዲጠቀለል በመማለድ የኢትዮጵያ ቤተ አገልጋዮች በመጨረሻው ዘመን ለመከሩ ሰራ ሰራተኞች ባይል በበቀል እሳት ተሞልቶ መነሳት እንዲሆን ታላቅ የመንፈሳዊ አይም መከፈት እንዲሆን በከተማና በክልል የአያላን መነሳት እንዲበዛ እንዲሁም ምድሪቱ በሰላም ደመና እንድትሞላና የኢትዮጵያ ኢኮኖሚ እንዲፈወስ የ2016 ና የ2017 ዓ ምት የገበሬውን የእጅ ስራ እግዚአብሔር እንዲባርክ በዋነኝነት ተማልደዋል ተመልካቾቻችን አሁን ደግሞ ወደ ውጭ መረጃዎች ስናልፍ የዝንጀሮ ፈንጣጣ ቫይረስ ክትባት በመጪዎቹ ቀናት በአፍሪካ እንደሚጀመር የአፍሪካ ሲዲሲ አስታወቀ ሮማን ከሊል ተጨማሪ አላት ተቋሙ ባወጣው መረጃ እንደገለጸው በዓለም አቀፍ ደረጃ ከፍተኛ የክትባት እጥረት ቢኖርም ስርጭቱ ያየለባት አፍሪካ ቅድሚያ ይሰጣታል ከዚህ በተጨማሪ የክትባቱ ውድነት በርካታ ሀገራት ገዝቶ የማቅረብ አቅም ስለሌላቸው በቂ አቅርቦት እንዳይኖር እክል መፍጠሩ ሲነገር በአሁኑ ወቅት የአንድ ዶዝ ክትባት ዋጋ መቶ ዶላር መሆኑም ተሰምቷል የአፍሪካ ሲዲሲ ዳይሬክተር ጂን ካሲያ እስከ መጪው ሳምንት ድረስ በሽታውን ለመቆጣጠር እቅድ መውጣቱን የተናገሩ ሲሆን ስርጭቱ በሚገኝበት ሁኔታ ዙሪያ ከአለም ጤና ድርጅት ጋር በቅርበት እየሰራ ነውም ብለዋል ዳይሬክተሩ አክለው በመጪው ቀናት ሺህ ዶስ ክትባት ለድርጅቱ እንደሚቀርብና ተጨማሪ 10 ሚሊዮን ዶስ ክትባት እንደሚያስፈልግ ነው የገለጹት የአውሮፓ ህብረትና የኒዘርላንዱ የክትባት አምራች ባቫሪያ ኖርዲክ ለአፍሪካ የክትባት ድጋፍ ለማድረግ ቃልም ገብተዋል በሽታው በንከኪ በጾታ ግንኙነት፣ ልብስ በመጋራትና በሌሎች መንገዶች የሚተላለፋል ራስ ምታት ሰውነት ላይ የሚከሰቱ እብጠቶች፣ ተኩሳት የጡንቻና የጀርባ ህመም የበሽታው ምልክቶችም ናቸው ባለፈው ሳምንት ብቻ በመላው አፍሪካ 1400 አዳዲስ ሰዎች በበሽታ መያዛቸውም ተረጋግጧል ይህም በመላው አህጉሪቱ የሚገኙ የተጠቂዎች ቁጥር 19000 ያድርሶታል ፈንጣጣ በሽታ በሁለት አመት ጊዜ ውስጥ ለሁለተኛ ጊዜ የዓለም አቀፍ ማህበረሰብ የጤና ስጋት ነው ብሎ ያወጀው የዓለም ጤና ድርጅት በሽታው የኮቪድ-19 ያህል ስርጭቱ ተጽዕኖ እንደማይኖረው አስታውቋል በአሁኑ ወቅት ከአፍሪካ በተጨማሪ በሲዩዲን አንድ ታማሚ ተገኝቷል ፊሊፒስ እና ታይላንድ በተመሳሳይ በቅርብ ወደ አፍሪካ የጉዞ ታሪክ ባላቸው ዜጎቻቸው ላይ በሽታው መገኘቱን አስታውቀዋል መረጃውን ከአዲስ ሪፖርት አገኘ ነው ተመልካቾቻችን ለዕለቱ የያዝናቸው መረጃዎችን ይመስሉ ነበረ ከመረጃዎቹ ጋር አብሬያቸው የነበርኩት ኔ ሳክ ታየ ከመለያዩት ስቱዲዮ በአለሚዎች ጋር በጋራ በመሆን ነበረ ከቀሬ ቴሌቪዥን ፕሮግራሞች ጋር መልካም ቆይታ